ውሃ በዓለማችን ላይ ወደፊቱ አዲሱ ነዳጅ ነው ይባላል። በዚህ ተስማሚ ያለሽ? አዎ በትክክል እየሆነም ነው። ወደፊት ብቻም ሳይሆን አሁንም እያየ ነው ነው። በተለይ ደግሞ በእኛ አካባቢ በናይል ቤዝን ኢትዮጵያ ውስጥም ብታየው ሌሎችም ሀገሮችም ጋር ብታየው የውሃ ፍላጎታችን ሁሉም ሀገር ውስጥ እየጨመረ ነው። የህዝብ ቁጥር ባደገ ቁጥር የተሻለ ኢኮኖሚ እድገት ሲኖር፣ ከዛ ጋር ተያይዞ የሚመጣ የተሻለ የኑሮ ደረጃ ሲኖር የውሃ ፍላጎት መጨመሩ የማይቀር ነገር ነው። ይሄ ደግሞ አንድ ሀገር ሁለት ሀገር ላይ ብቻም ሳይሆን በናይል ቤዝን በሙሉ በአስራ አንዱም ሀገሮች ውስጥ ከዛም አልፎ በአፍሪካ፣ በአውሮፓ፣ በዓለም በሙሉ የሚታይ አካሄድ ነው። ስለዚህ ያለን ውሃ በዓለም ላይ ያለን ውሃ ውስን ነው፣ አይጨምርም፣ አይቀንስም። ፍላጎታችን ግን በጣም ነው እየጨመረ ያለው። ስለዚህ ውሃውን በትክክል ማኔጅ ማድረግ ካልቻለን፣ በትክክል ማስተዳደር ካልቻለን የሆነ ሰዓት ላይ ያለን ሰፕላይ እንዴት ነው የውሃ አቅርቦት እና የውሃ ፍላጎታችን መበጣጠን አይችልም። እንደውም ሪፖርቶች አሉ። አሁን ባለን አካሄድ ከቀጠለ 2040 በፈረንጆቹ አቆጣጠር ያለንን የውሃ ፍላጎት ካለን ከውሃ አቅርቦት ጋር ማመጣጠን አንችልም። ስለዚህ እንደውም ከነዳጅም በላይ ነው። ምክንያቱም ባትንቀሳቀስ ነዳጅ ባይኖር ኢኮኖሚያዊ ችግሮች ትንሽ ሊገቱ ይችላሉ። ያለ ውሃ ግን ሁለትም ሶስትም ቀን ከሳምንት በላይ መኖር አንችልም። ስለዚህ እንደውም ከነዳጅ በላይ ነው ያው የመኖርና ያለመኖር ጉዳይ ስለሆነ ማለት ነው። ስለዚህ አሁን ፍላጎት የምንለው ነው ውሃ። ስለዚህ አሁን በህዳሴ ግድብ ዙሪያ ሱዳንና ግብጽ የያዙት ከድርድሩ የመውጣት የመንሸራተት አዝማሚያ ከዚሁ ጉዳይ ጋር እያያዛል ማለት ነው። ይያያዛል። ያው የሚያዋጣ አካሄድ አይደለም። እንዳልኩ ያለን የውሃ መጠን በዓለም ላይም በናይል ቤዝንም ብንል ውስን ነው። ስለዚህ ውሃውን እንዴት አድርገን እናስተዳድረው፣ እንዴት አድርገን ለሁሉም ሀገር በሚሆን መልኩ ለሚያድገው የህዝብ ቁጥራችን ለሚያድገው የውሃ ፍላጎታችን እንዲበቃ እናድርገው የሚለው ነገር የአንድ ሀገር ጉዳይ አይደለም። በተለይ ድንበር ተሻጋሪ ወንዞች ላይ ስንመጣ የምንጋራው ሀብት ስለሆነ አብረን የምናደርገው ነገር ነው። ስለዚህ ከድርድር መውጣት ወይ የራስን ፖሊሲ ብቻ ከሄዳለው ብሎ መሄድ ይሄ የሚያዋጣ መንገድ አይደለም። ደግሞ የሚብሰው ደግሞ በእነሱ ላይ ነው። ምክንያቱም ሱዳንና ግብጽ ከኢትዮጵያ በላይ ደረቅ ሀገሮች ናቸው። ስለዚህ የውሃ ዋተር ስኬርሲቲ የምንለው የውሃ እጥረቱ በእነሱ ይብሳል። ስለዚህ ከድርድር መውጣቱ አማራጭ አይደለም፣ ምንም የሚያስኬድ ነገር አይደለም። ይሄ እንደ ምክንያት የሚያቀርቡት ነገር ሌሎች ሀገሮች ይግባበት ብለው ሰሞኑን አሁን ለምሳሌ አራት ሀገሮች ጠቁመዋል። እና እሱስ እንዴት ነው የምታዩት እናንተ? እንግዲህ አሁን ማን ያደራድረን የሚለው አይደለም ችግሩ። አትሊስት ለእኔ እንደሚታየኝ ከሆነ ድርድሩ ላይ ለምንድን ነው መስማማት ያልቻል ነው ትልቁ ነገር። ስለዚህ አሁን ማንም መጣ ማንም ዋና የሚያጣሉን ነገሮች እስካልተፈቱ ድረስ ምንም ጥቅም ያለው ነገር አይኖርም። ግብጽና ሱዳን የኢንተርናሽናል አክተሮችን ወይም ኢንተርናሽናል ተቋማትን የሚፈልጉት ኢትዮጵያ ላይ ጫና እንዲያሳድሩ ነው። ጫና በማሳደር ወደፊት አይኬድም፣ አይተነዋል። እንግዲህ አሜሪካም የተጋበዘ ጊዜ የሆነውን ነገር ይሄ አሁን ህዳሴ ግድብ ለኢትዮጵያውያን ግድብ ብቻ አይደለም፣ እውነት የማንነትም ጉዳይ ነው፣ የሉዓላዊነት ጉዳይ ነው፣ የክብር ጉዳይ ነው። ስለዚህ እንዲህ በቀላሉ የምንተወው ነገር አይደለም። ግን እውነት ወደፊት መራመድ የምንፈልግ ከሆነ ሱዳንም ግብጽም አብረን ሆነን ማለት ነው፣ ማን ያደራድር ሳይሆን መሆን ያለበት ጥያቄው ምንድን የሚያጣሉን ነገሮች እንዴት አድርገን እንፍታ ነው። የሚያጣሉን ነገሮች ግልጽ ናቸው። ግብጽና ሱዳን በታሪክ ሲጠቀሙ የኖሩትን ይሄ ሂስቶሪካል ራይትስ የሚሉትን ሙሉን የናይል ውሃ ለእነሱ የሚሰጠውን አካሄድ ይፈልጉታል። ኢትዮጵያና ሌሎቹ የላይኞቹ ተፋሰስ ሀገሮች ደግሞ ያንን መቀበል አይችሉም። ይሄ መሰረታዊ ችግር እያለ በዚህ መሰረታዊ ችግር ላይ መስማማት ሳንችል ማንኛውም አይነት አደራዳሪ ከውጭ ቢመጣ ወደፊት መራመድ አይቻልም። ስለዚህ አሁን አደራዳሪው ገሌ መጣ፣ አፍሪካ ህብረት፣ አውሮፓ ህብረት፣ አሜሪካ መጣ አይደለም ጥያቄው። ይሄ መሰረታዊ ልዩነታችን እንዴት አድርገን ነው አሁን ባለው አካሄድ ግብጽና ሱዳን ብቻቸውን ሙሉን የአባይ ውሃ እየተጠቀሙ ኢትዮጵያና ሌሎቹ የላይኛው ተፋሰስ ሀገሮች
ሁሉንም ውሃ የሚያመነጩት ሀገሮች ምንም ሳይጠቀሙ ምንም አይነት ድርድር ምንም አይነት ትብብር ሊኖር አይችልም። ሶ ይሄ መሰረታዊ ልዩነት መጀመሪያ መፈታት መቻል አለበት። ግብጽና ሱዳን፣ ሌሎቹም ሀገሮች ከአባይ ውሃ ኢትዮጵያ ነው እንዲሁም ሌሎቹ ሀገሮች ከአባይ ውሃ የራሳቸው የሆነ ሼር ምንድን ነው ክፍል እንዳላቸው ማመን አለባቸው። ኢትዮጵያም ሌሎቹም ሀገሮች ውሃውን እንደሚጠቀሙት ማወቅ አለባቸው። ከዛ የራሳቸውን ኢኮኖሚ የራሳቸውን ሀገር ከዛ ጋር አዳፕት ማድረግ መቻል አለባቸው እንጂ በታሪክ ያውም በታሪክ ስህተት ምክንያት የተሰጣቸውን ትክክለኛ ያልሆነ መብት እሱን ለመጠበቅ ወደፊት መሄድ ይሄ የሚያዋጣ ነገር አይደለም። ሶ ለእኔ የሚታየኝ ነገር መሰረታዊ ችግሩ ላይ እንዴት አድርገን እንስማማ የሚለው ነው እንጂ አደራዳሪው አይደለም ችግሩ ሲጀመር ተደራዳሪ ማያስፈልግ ነበረ። ሶስታችን ኢትዮጵያ፣ ሱዳን እና ግብጽ አንድ ላይ በቂ ናቸው። ነገር ግን አሁን እየሆነ ያለው አካሄድ አቋማቸውን የማስተካከል አይነት ሳይሆን ኢትዮጵያ ላይ ተጨማሪ ተጽዕኖ በማሳደር የኢኮኖሚያዊ ጫና በማሳደር በሌሎች ይሄ ምንድን ነው ደጋፊ ሀገሮች በኩል ያለውን ጫና በማሳደር ኢትዮጵያ እንድትንበረከክ የማድረግ አይነት አካሄድ ነው። ይሄ ደግሞ አያስኬድም፣ አያዋጣም። ከዚህ በፊትም ሲነገር ነበር የውሃ ሀብታችንን በአግባቡ መጠቀም ማለት በትክክል ምን ማለት ነው? እስኪ እሱን አብራሪልኝ። ትክክል እናውቀዋለን። ኢትዮጵያ ውስጥ ኑሯችን እናውቀዋለን። የምስራቅ አፍሪካ የውሃ ማማ ትባላለች። ብዙ ብዙ ዝናብ አላት ይባላል። ብዙ ወንዞች አሉን። ነገር ግን በየ10 ዓመቱ ልክ ጊዜ ቁጥሮ የሚመጣ ረሃብ አለ። በየ ዓመቱ በምግብ እጦት ምክንያት የሚሞት ሰው አለ። ይሄ ሁሉ ሁለት አንድ አይነት የሚያሄዱ ነገሮች ናቸው። ውሃ ሀብት ያለው መሬት ያለው ህዝብ ያለው ሀገር መራብ የለበትም። ይሄ የሆነው ለምንድን ነው? ውሃችንን መጠቀም ባለመቻላችን ነው። ዝናባችንን ስናይ ኢትዮጵያ ውስጥ አዎ እውነት ነው ብዙ ዝናብ አለ። ነገር ግን ዝናባችን የሚመጣው በ3 ወር ነው። ክረምትና የትንሹ የዝናብ ወርቅ ይሄ የበልግ ወቅት የምንለው ነው። ይሄን ዝናብ አጠራቅመን ቆጥበን አመቱን ሙሉ መጠቀም ካልቻለን ይሄዳል፣ ፈሶ ይሄዳል ወደ ወንዞች ውስጥ ማለት ነው። አሁን ግድቦች የሚያስፈልጉት ለዚህ ነው። በተወሰነ ወራት ላይ የሚመጣውን ውሃ አጠራቅሙ በአመቱን ሙሉ እያመቻቸን እንድንጠቀመው የማድረግ አካሄድ ይሄ አልነበረም። ዝናባችን ዝም ብሎ ፈሶ ወንዞች ውስጥ ገብቶ ይሄዳል። ወንዞቻችንን ደግሞ ስናይ ዝናቡ ሲዝናል ስለሆነ በተወሰነ ወቅት ብቻ የሚመጣም ስለሆነ ወንዞቻችንም ሲዝናል ይሆናሉ ወይም ወቅታዊ ይሆናሉ። ስለዚህ ክረምት ላይ ይሞላሉ። ከመሙላታቸው ብዛት ጎርፍ ይመጣል፣ ሰው ብዙ ዳሜጅ ይደርሳል። በጋ ላይ ይደርቃሉ። በዛ ላይ የኢትዮጵያ ሁሉም ወንዞቻችን ከአዋሽ ወንዝ በስተቀር ድንበር ተሻጋሪ ናቸው። ስለዚህ ከወንዞቻችንን መጠቀም ስንፈልግ ከሌሎቹም ጎረቤት ሀገሮች ጋር መነጋገር የግድ ነው። እንግዲህ ይሄንን ስናይ የድንበር ተሻጋሪ ወንዞችን እንዴት አድርገን ነው የምንጠቀመው? ዝናባችን እንዴት አድርገን ነው ስቶር አድርገን ወይም አጠራቅመን አመቱን ሙሉ በቂ የሆነ አስተማማኝ የሆነ ውሃ የምናገኘው የሚለውን ነገር ካላስተካከልን የውሃ ማማ መሆናችን ምንም ጥቅም የለውም። እንግዲህ በረሃብ የምንጠቀው እስከዛሬ የእርሻ መንገዳችን ሬንፌድ ወይም ይሄ በዝናብ ላይ የተመሰረተ እርሻ ስለሆነ ነው። እሱ እንደማያዋጣ አይተነዋል። ስለዚህ ወደ መስኖ መሻገር አለብን። መስኖ ለማድረግ ደግሞ ውሃውን ከተጠራቀምበት ቦታ ወደ እርሻዎች ማስኬድ አለብን። ለዛ ኃይል ይፈልጋል። ያው ቤንዚን መጠቀም የማይሆን ነገር ነው። ስለዚህ አሁን የኤሌክትሪሲቲ አቅማችንን ብናጎለበት ሁሉም ገበሬ የኤሌክትሪክ ፓምፕ ቢኖረው ውሃውን ከተጠራቀምበት ቦታ ወደ ማሳው ማድረስ ይችላል። እንደዚህ እንደዚህ እየተባለ ነው የምግብ ፍላጎት፣ የውሃ ፍላጎት፣ የኃይል ፍላጎት ማሟላት የሚቻለው። እንደ ኢትዮጵያ ላለ ሀገር ደግሞ ያለን ሀብቶች ጥቂት ናቸው። ውሃ አለን፣ መሬት አለን፣ ህዝብ አለን። እነዚህን ሶስቱን አንድ ላይ ስንጠቀም ነው ከመሰረታዊ ፍላጎት አልፎ ሀገራችንም በኢኮኖሚም ወደፊት መሄድ የምትችለው። የውሃ ሀብታችንን በትክክል መጠቀም ማለት አንድም በአመት ውስጥ የምናገኘውን ውሃ በአመት የተወሰነ ወር ውስጥ የምናገኘውን ውሃ አጠራቅሞ ቆጥቦ በአመት ውስጥ አመቱን ሙሉ እንዲያገለግለን ማድረግ፣ ሁለተኛ ከሌሎች ከጎረቤት ሀገሮች ጋር የምንጋራቸውን ውሃዎች እንዴት አድርገን ነው የምንጠቀመው የሚለውን ሜካኒዝም የሚለውን መንገድ ማስተካከል መቻል ነው። በታሪካችን ስናይ አሁን ተከዜን ስንሰራ ከሱዳን ጋር ግርግር ውስጥ ገብተን ነበረ። ኦሞ ጊቤ ሲሰሩ ከታች ከኬንያ ጋር ግርግር ውስጥ እንገባለን። ይሄ የሚሆነው ድንበር ተሻጋሪ ወንዞች እንዴት አድርገን እንጠቀም የሚል ማዕቀፍ ስለሌለን ነው ከየትኞቹም ሀገሮች ጋር። አሁን የሕዳሴ ግድብ በጣም የገነነው ግብፅም ሱዳንም በእነሱም በኩል ስላከረሩት ነው። ግን ማወቅ ያለብን ነገር
ሁሉም ወንዞቻችን ድንበር ተሻጋሪ ናቸው። ስለዚህ የትኛውም ወንዛችን ላይ እንቅስቃሴ ብናደርግ ያው ይብዛም ይነስም ስኬሉ ማን እንዴት ነው እንደዚህ አሁን ህዳሴ ግድብ ላይ እንዳየነው አይነት ሬዚስታንስ ላይሆን ይችላል እንጂ ሁልጊዜ ጩኸቶች መነሳታቸው አይቀርም። ሀብቴ ውሃ ነው እንደሚል ሀገር ደግሞ የውሃ ሀብታችንን ከጎረቤቶቻችን ጋር ሼር የምናደርገውን የውሃ ሀብት እንዴት አድርገን መጠቀም እንችላለን የሚለውን መጀመሪያ ማዕቀፉን ማስተካከል ትልቅ ፕራዮሪቲ ነው መሆን ያለበት እንደኔ ሀሳብ። እስቲ አሁን ህዳሴ ግድቡን ብቻ ነጥለን እናውራና ለኢትዮጵያ ያለው እውነተኛ ትርጉም እንዴት አድርገሽ ትገለጨዋለሽ? አንቺ ህዳሴ ግድብ እንዴት ነው ልክ እንደ ስሙ ህዳሴ ሊሆን የሚችል ግድብ ነው። እንዴት ነው አሁን ኮምፔር እንድናደርገው ኢምፓክቱን እንድናየው ነው። ኢትዮጵያ ውስጥ አሁን ያለን የኤሌክትሪሲቲ የሀይል አቅርቦት ወደ 4000 ሜጋዋት አካባቢ ነው። 4200 አካባቢ ሜጋዋት። የህዳሴ ግድብ ብቻውን ስንት ነው የሚያመነጨው? 5250 ሜጋዋት አይደለም? ይሄ እንግዲህ አሁን እንዴት እየኖር እንደሆነ እናውቀዋለን። በ4200 ሜጋዋት ያለንን የኢኮኖሚ እንቅስቃሴ፣ በየቤታችን ያለውን የሀይል አቅርቦት መጠን ኢንኮንሲስተንሲውን፣ መብራት መጥፋቱን እያየነው ነው። ህዳሴ ግድብ እዚህ ሚክስ ውስጥ ገብቶ የሀይል አቅርቦቱን እጥፍ ሲያደርገው ምን ያህል ኢምፓክት እንደሚኖረው ማሰብ እንችላለን አይደለም? እጥፍ ነው የሚያደርገው። አንድ ፕሮጀክት ለብቻው አሁን ያለንን የሀይል አቅርቦት ከእጥፍ በላይ ነው የሚያሳድገው። ያ ትልቅ ነገር ነው። ትልቅ ኢምፖስ ነው የሚሆነው። ከዛ ባሻገር ሁልጊዜ የማነሳቸው ነገሮች አሉ። የሀይል አቅርቦት በተለይ እንደ ኢትዮጵያ ላለ ሀገር የሀይል አቅርቦት ወይም ኤሌክትሪሲቲ በመብራት ብቻ አይገደብም። ቅድም እንዳነሳሁልህ መብራት ሁሉም ቦታ ገብቷል ወይም የኤሌክትሪሲቲ አቅርቦት ሁሉም ቦታ ገብቷል ማለት ገበሬው የኤሌክትሪክ ፓምፖችን አክሰስ ማድረግ ይችላል ማለት ነው። የመስኖ እርሻን የተሻለ አክሰሰብል ያደርገዋል። መብራት ማለት የትምህርት አቅርቦት መዳረስ ማለት ነው። ልጆች፣ ሴቶች፣ ህጻናት የቤት ውስጥ ስራዎች ለምሳሌ እንጨት መልቀም፣ ይሄ ውሃ መቅዳት፣ እነዚህ ነገሮች ከቀናቸው ውስጥ በጣም ብዙ ጊዜ ስለሚወስዱ ወይ ወደ ትምህርት ቤት አይሄዱም፣ ወደ ትምህርት ቤት ከሄዱም በቂ ጊዜ ማሳለፍ አይችሉም። ስለዚህ የመብራት አክሰስን የኤሌክትሪሲቲ አክሰስን በየቦቱ በየቤቱ አዳረስን ማለት ከሴቶችና ህጻናት ላይ ያለውን ሎድ በከፊል ቀነስን ማለት ነው። ይሄ ጊዜ ይሰጣቸዋል ወደ ትምህርት ቤት እንዲሄዱ፣ ትምህርት ቤትም ሄደው ኤፌክቲቭ እንዲሆኑ ያደርጋቸዋል። በሀይል በህክምና ብትል በየገጠሩ የተሰሩ የህክምና ፋሲሊቲዎች አሉ አይደለም? የህክምና ቦታዎች አሉ። ሀይል አቅርቦት አተው ኤሌክትሪሲቲ አቅርቦት አተው ወይም ያላቸው መሳሪያዎች በሀይል አቅርቦት ምክንያት የማይሰሩ ማለት ነው። ይሄ ፋሲሊቲዎቹ አሉ ግን ፋንክሽናል አይደለም፣ ዊች ሚንስ ህንፃ ናቸው። በዚህ ምክንያት በጣም የሚሞቱ ብዙ ህጻናት፣ ሴቶች በወሊድ የሚሞቱ እንዲሁ በአጠቃላይ እንዴት ነው የህክምና አቅርቦት የማያገኝ ህዝባችን ብዙ ነው። ይህንን መቅረፍ ማለት ነው። ኢንዱስትሪዎቻችንን እናያለን። ኢትዮጵያ ውስጥ የመብራት ምን ያህል እንደሚጠፋ እናያለን። ወደ ኢንዱስትሪ ስንመጣ ትልቅ ኪሳራዎች ነው የሚከታቸው። አንድ ሪፖርት አይቻለሁ እንደውም በመብራት መጥፋት ምክንያት ኢትዮጵያ ውስጥ ኢንዱስትሪዎች 1/3 ከአቅማቸው በ1/3 ብቻ ነው የሚንቀሳቀሱ። ኢንዱስትሪዎቹ እንዴት ነው አስተማማኝ የሆነ ሀይል ከሌላቸው ሰው መቅጠር አይችሉም። በሙሉ አቅማቸው መንቀሳቀስ አይችሉም። ሰው ሀይልን ተደራሽ ማድረግ በሀገሪቱ ውስጥ በሁሉም ቦታ ሀይልን ተደራሽ ማድረግ ማለት እነዚህ ኢንዱስትሪዎች በሙሉ አቅማቸው እንዲሰሩ፣ በሙሉ አቅማቸው ሲሰሩ ደግሞ ተጨማሪ ሰዎችን እንዲቀጥሩ የስራ እድል መፍጠሪያ መንገድም ነው። እንደዚህ እያለን በጣም በብዙ መንገድ ማየት እንችላለን። ስለ አየር ንብረት ለውጥ ታስብ ሀይል ከሌለ ሰው የኤሌክትሪሲቲ አቅርቦት ከሌለ ምንድን ነው የምናደርገው? ወይ እንጨት እንቆርጣለን ወይ ቅጠል እንሰበስባለን። ያ አንድም የደን መጨፍጨፍን ነው የሚያስከትለው። ሁለት ደግሞ የጤና እክሎች አሉት። እንጨትን ቤት ውስጥ ማቃጠል በአመት 50,000 ሰው በላይ ይሞታል ኢትዮጵያ ውስጥ በተለይ ሴቶችና ህጻናት በይሄ ቤት ውስጥ በሚቃጠል እንጨት ጭስ ምክንያት በሚመጡ ችግሮች ምክንያት ማለት ነው። ስለዚህ ሁለት ነገር ነው የምንቀርፈው፣ ኤሌክትሪሲቲ የሀይል አቅርቦትን በቤቶች ውስጥ በማቅረባችን አንደኛ የጤናውን ችግር እንቀርፋለን፣ ሁለተኛ የደን መጨፍጨፍን እንቀንሳለን። ይሄ ደግሞ የአየር ንብረት ለውጥን መከላከል የምንለው ትልቁን አጀንዳ በጣም ይረዳል። ኤሌክትሪሲቲ ከህዳሴ ግድብ የሚመጣው ኤሌክትሪሲቲ የሀይል አቅርቦት ራሱ ንጹህ ነው። እንደ ከነዳጅ እንደሚገኝ አየር ንብረት የሚበክል ጭስ የለውም። ንጹህ ሀይል ነው። በዛ ላይ አፎርደብል እንዴት ነው
አዋጪ እና በጣም ቺፕ የሆነ ኃይል ነው የምናገኘው። ይሄ የአየር ንብረት ለውጥን ከመከላከል አንጻር ለሀገራችን ብቻም ሳይሆን በዓለም አቀፍ ደረጃ ትልቅ ትልቅ መንገድ ነው ወደፊት የሚያስኬደን። አሁን የተወሰኑ ነገሮች ነው የጠቀስኩልህ። የእነዚህ ነገሮች ስብስብ ነው ደግሞ አይደለም እያንዳንዳችን ህይወት ላይ የተሻለ ህይወት የምንለውን የምናገኘው። ሰው የትምህርት አክሰስ ካለው፣ የጤና አክሰስ ካለው፣ መሰረታዊ ፍላጎቶቹ ከተሟሉለት፣ ምግብ፣ ልብስ፣ መጠለያ፣ ጥሩ ስራ ካለ፣ ጥሩ መንቀሳቀስ የሚያስችል እንዴት ነው በክብር ለመኖር የሚያስችል ስራ ካለው፣ ይሄ ነው ጥሩ ህይወት ለዜጎች ማቅረብ ማለት አይደለም። ስለዚህ ህዳሴ ግድብን ስናይ 5000 ሜጋዋት ያመነጫል። አዎ 5000 ሜጋዋት ማለት ግን እንደ ኢትዮጵያ ላለ ሀገር አሁን ያለን አቅርቦት እንኳን 5000 አይሞላም። ሶ 5000 ሜጋዋት ለኢትዮጵያ መጨመር ማለት ኃይልን በየቤቱ ከማዳረስን በላይ ነው። በትምህርት በኩል፣ በጤና በኩል፣ በስራ በኩል፣ በአየር ንብረት በኩል፣ አካባቢን በመንከባከብ በኩል፣ በሁሉም በኩል በጣም በጣም ዘርፈ ብዙ ጥቅም ነው የሚኖረው። ስለዚህ ህዳሴ ስንል የእውነት የሀገራችንን ህዳሴ እየሰራን ያለ ነው። እንዴት ነው አዲስቷ ኢትዮጵያ የምንሰራው ፕሮጀክት አይደለም። በትክክል ለቅንጦት የምንሰራው ነገር አይደለም። እውነት ይሄ ፕሮጀክት ሲጨረስ በትክክል ማኔጅ ከተደረገ በጣም ኢትዮጵያን 1-2-3 እርምጃ ወደፊት ለመውሰድ አቅም ያለው ፕሮጀክት ነው። አሁን በተያዘው የጊዜ ገደብ ሁለተኛው የውሃ ሙሌት ይካሄዳል ብለሽ ታምኛለሽ? አዎ በትክክል የግንባታው የኮንክሪት ግንባታው እና ሌሎች ግንባታዎች መድረስ ያለባቸው ቦታ ላይ ከደረሱ ሙሌቱ ማይካሄድበት ምንም ምክንያት የለም። እንደምሰማውም ከሆነ ኮንስትራክሽኑ በጥሩ ሁኔታ እየሄደ ነው። እኔ ተስፈኛ ነኝ ሐምሌ ሲመጣ ሁለተኛው ሙሌት እንደሚካሄድ። ያ ትልቅ ፕሮግረስ ነው፣ ትልቅ እርምጃ ነው የሚሆነው ለኢትዮጵያ። ያለፈው ዓመት ላይ በሞላ ነው ሁለቱን የመጀመሪያ ተርባይኖች መሞከር እንችላለን። በዚህ ዓመት ላይ እነሱ ብቻቸውን 750 ሜጋዋት ኤነርጂ የማቅረብ አቅም አላቸው። እነሱን መሞከር እንችላለን። በዚህ ዓመት የሚሞላው 13.5 ቢሊዮን ኪዩቢክ ሜትርስ ውሃ ደግሞ ሌሎችን የተረፉትን 11 ተርባይኖች መሞከር ያስችለናል። በዚህ የመጀመሪያዎቹ 2 ዓመት ላይ የሚሞላ ውሃ ክሪቲካል ነው 13ቱን ተርባይን ለመሞከር። ይሄ ግድቡ መያዝ ያለበት ትንሹ ውሃ፣ ሁሉንም ተርባይኖች ለማንቀሳቀስ የሚያስፈልገው ትንሹን ውሃ እንይዛለን ማለት ነው። በመጀመሪያው እና በሁለተኛው ዓመት በሞላ ነው ውሃ። ሰው በጣም በጣም አስፈላጊ ስቴፕ ነው። እንደሰማሁት እንዳነበብኩትም ከሆነ ኮንስትራክሽን ጥሩ እየሄደ ነው። ስለዚህ በትክክል ሐምሌ ላይ እንሞላለን ብዬ አስባለሁ። ከዚሁ ጋር ተያያዥ የሆነ ጥያቄ አንቺና ሌሎች ሙያ ላይ ያሉ ሰዎች፣ በውጭ ሀገር ያሉ ሰዎች ዊ አስፓየር የሚባል አንድ ተቋም መስረታችኋል፣ አንቺም አባል ነሽ እና ምንድን ነው ዊ አስፓየር አላማ? ውስጥ እሱን ንገሪኝ እና የመጨረሻ እናድርገው። ዊ አስፓየር እኔስ መስራች አይደለሁም፣ በኋላ ላይ ነው የተቀላቀልኩት። ግን አላማው በውጭ ሀገር ያሉ የኢትዮጵያውያንና ትውልደ ኢትዮጵያውያን የመሰረቱት ቡድን ነው እና አላማቸው ስለ ኢትዮጵያ እና ስለ አፍሪካ በጎውን ገጽታን ወደ ውጭ ለማውጣት ነው። እነዚህ ኢንዲቪጁዋልስ እነዚህ ሰዎች በተለያየ ፊልድ የሚሰሩ ሰዎች ናቸው። አካውንታንት አለ፣ ግራፊክ ዲዛይነር አለ፣ ሳይንስ ውስጥ የሚሰሩ ሰዎች አሉ። ሁሉም ፍላጎታቸው ግን አንድ ነው፣ የኢትዮጵያን በጎ ገጽታ የአፍሪካን በጎ ገጽታ ወደፊት ለዓለም ለማሳየት ነው። ያው እናውቀዋለን አይደለም፣ በኢትዮጵያ በኩል ኮሚዩኒኬሽን ወይም ይሄ ህዝብ ግንኙነት ተደራሽነት ላይ በጣም ትልቅ ችግር አለብን። ሶ በዛ በኩል ትልቅ ስራ እየሰራ ያለ ቡድን ነው። ጥሩ ኢንፎርሜሽኖችን ለሰው ተቀባይነት ባለው መንገድ ያቀርባል። አጫጭ እንዴት ነው አስፈላጊ ኢንፎርሜሽኖችን በአንድ በሁለት ደቂቃ በሆኑ ቪዲዮዎች ሰው ጋር በሚቀር መልኩ በጣም ቆንጆ በሆነ መልኩ ወደፊት ወደ ውጭ እያወጣ ያለ እንዴት ነው ኢኒሽቲቭ ነው። አርቲክሎች በዚህ በህዳሴው ግድብም ዙሪያ ያወጣል አይደል? ኤግዛክትሊ ያው ኦፒኒየን ፒስስ፣ ይሄ የየሰውን ሀሳብ በአርቲክል መንገድ በቪዲዮ መንገድ ፐብሊሽ እናደርጋለን ሳይታችን ላይ። በዛ ላይ ከዛ በተጨማሪም ብዙ መድረኮች ይዘጋጃሉ። ሶ ፓነል ዲስካሽንስ፣ ኤክስፐርቶችን አንድ ላይ በማምጣት ስለ ግድቡ ወይም ስለ ውሃ አጠቃቀም ሰፋ ያለ አስተሳሰብ እንዲኖር እንደሱ እንደዚህ አይነት ነገሮችን ያዘጋጃል። 1 ዓመቱ ነው ገና ከተመሰረተ። ነገር ግን በጣም በጣም እጅግ በጣም ጥሩ ስራ እየሰራ ያለ ኦርጋናይዜሽን ነው። አመሰግናለሁ መቅደላዊት።